ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ወደ እናንተ የምናደርሰው ከእነዚህ መካከል ትናንትን የተደረጉ ጨዋታዎች አሉ ዛሬም በጎጉት የሚጠበቁ ጨዋታዎች አሉ የእነሱንም የጨዋታ ጠቋማዎች ወደ እናንተ እናደርሳለን ከዛ በተጨማሪ ደግሞ የተለያዩ አጫጭር ስፖርታዊ መረጃዎች እየተሰሙ ይገኛሉ የዝውር ዜናዎችም አሁን ላይ እየተሰሙ ነው የሚገኙት ስለ እነሱም በስፋት እንነግራችኋለን ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ልትቆዩ በአክብሮት በስኩኝ ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሶ ቪዲዮችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት ጋበስኩኝ በቀጥታ ወደ ዛሬው ፕሮግራማችን አለፍን የዛሬ ፕሮግራማችንን የምንጀምረው በትላንትና በተደረጉ ጨዋታዎችን ውጤት በማስታወስ ነው ትላንትና በኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ተደርገዋል ፋሲል ከነማ ኢትዮጵያ በውናን ሁለት ለዜሮ በሆነ ውጤት ማሸነፍ ችሏል አማኑኤል ገብረ ሚካኤል ነው ሁለቱንም ጎል ማስቆጠር የቻለው መቻል ደግሞ ወላይታ ዲቻን አንድ ለዜሮ ያሸነፈበት ጨዋታ ትላንትና የተደረጉ የአራተኛ ሳምንት የኢትዮጵያ ፕሪምየር ሊግ የመጨረሻ ጨዋታዎች ናቸው በአራተኛ ሳምንት በእንግሊዝ ፕሪምየር ሊግ እንዲሁ ትላንትና በርከት ያሉ ጨዋታዎች ናቸው የተደረጉት በስታንፋርድ ብሪጅ ቸልሲ ብሬንፎርድን አስተናግዶ ሁለት ለዜሮ በሆነ ውጤት ተሸንፈዋል አርሰናል ሸፊልድ ዩናይትድን አምስት ለዜሮ በሆነ ውጤት ያሸነፈበት የትላንትና መርሃ ግብር ነው ኤዲ ኢንኪቲያ በዚህ ጨዋታ ላይ ሀትሪክ መስራቱን እናስታውሳለን በርንማውስ በርንሌን ሁለት ለአንድ ሲያሸንፍ ኒውካስል ዩናይትድ እና ወልቨርሃምተን ወንደረርስ ሁለታቸ ጨዋታቸውን አጠናቀባል በስፓኒሽ ላሊጋ ላስ ፓልማስ አልሜሪያን ሁለት ለአንድ በሆነ ውጤት ማሸነፍ ችሏል ና ሄታፌ ዜሮ ለዜሮ ሲለያዩ ካዲስ ከሲቪያ ጋር ደግሞ ጨዋታቸውን ሁለት ለሁለት ነው ያጠናቀቁት ትናንትና በስፓኒሽ ላሊጋ ሲጠበቅ የነበረው የኤል ክላሲኮ ጨዋታ ባርሴሎና በሜዳው ካምፕኑ ስፖቲፋይ በሪያል ማድሪድ ሁለት ለአንድ በሆነ ውጤት ተሸንፏል ለባርሴሎና ኢልካይ ጎንዶዋን ነበር ቀዳሚውን ጎል ማስቆጠር የቻለው ነገር ግን ሪያል ማድሪዶች በጁድ ቤሊንግሃም ባስቆጠሯቸው ሁለት ጎሎች ሁለት ለአንድ በሆነ ውጤት አሸንፈው መውጣት ችለባል በፍሬንች ሌጓን ሬምስ ሎሪዮን አንድ ለ0 ሌንስ ደግሞ ናንተሰን 4 ለ0 በእውነት የታሸነፈባት ግብር ነው በጀርመን ቦንደስ አውግስቡርግ ቮልስበርግን 3 ለ አሸንፏል ሞንች ግላድባ ሁለት ለ በሆነ ውጤት ያሸነፈበት የትላንትና መርሃ ግብር ነው ባየር ሚኒክ በሰፊ ጎል ልዩነት ድራምስታደን 8 ለ0 በሆነ ውጤት አሸንፏል በዚህ ጨዋታ ላይ ጎሎችን ሰርቶ ሀትሪክ መስራት ችሏል ጄማል ሙሴላ እንዲሁም ደግሞ ልሮይ ሳኔ በዚህ ጨዋታ ላይ ሁለት ሁለት ጎሎችን ያስቆጠሩ ተጫዋቾች ናቸው እንዲሁም ቶማስ ሙለርም ጎል አስቆጥሯል ስቱትጋርት በሆፌኒየም ሶስት ለሁለት ሲሸነፍ ቨርደር ብሬመን ኡኒያን በርሊንን ሁለት ለዜሮ ያሸነፈበት ጨዋታ የትላንትና መርሃ ግብር ነው አረቢ ለብዜሽ ኮሎኝን ስድስት ለዜሮም ማሸነፍ ችለዋል በጣሪያን ሴሪኤ ሳሶሎ ቦሎኛ ጋር አንድ ለአንድ ሲለያዩ ቶሪኖ ሊቼን 1 0 እንዲሁም ዩቬንቱስ ቬሮናን 1 0 በሆነ ውጤት ማሸነፍ ችሏል በሜዳቸው አሊያንስ ስቴዲየም በጣሊያን ሴሪ አስረኛ ሳምንት መርሃ የሄላስ ቬሮናን አቸው የገጠሙት አሮጌቶቹ ጨዋታውን 1 0 በሆነ ጠባብ ውጤት ማሸነፍ ችለዋል ዩቬንቱስ በጨዋታው ላይ እንግዲህ የተሻለ ኳስ ቁጥጥርና የሙከራ ብልጫን ቢወስድም ኳስና መረብን ግን ሊያዋህድ አልቻለም ነበር በትላንትናው ጨዋታ ሆኖም ምስጋናው ለጣሊያናዊ አማካይ አንድሪያ ካምቢያሶ ይግባና ተጫዋቹ በባከነ ደቂቃ ግብ በማስቆጠር ክለቡን ባለድል ማድረግ ችሏል ከትላንትናው ጨዋታ በኋላ ማሮጌቶቹ ነጥባቸውን 23 በማድረስ ከተከታቸው ኢንተር በአንድ የበለጠ ጨዋታ አድርገው የአንድ ንጥብ ልዩነት ሴሪኤውን መምራት ጀምረዋል ተሸናፊው ሄላስ ቬሮና በበኩሉ ስምት ነጥቦችን በመያዝ በነበረበት 16ተኛ ደረጃ ላይ ነው መጽናት የቻለው በሳውዲ አረቢያ ሊግ አልናስር አልፋይህን 3 ለ1 በሆነ ውጤት አሸንፏል አንደርሰን ታሊስካ ሁለት እንዲሁም ደግሞ ኦታቪዮ ናቸው ጎሎቹን ማያስቆጠር የቻሉት ዛሬም ጨዋታዎቹ ቀጥለው ይደረጋሉ አሁንኛ ስቱዲዮ በገባንበት ሰዓት ዌስትሃም ዩናይትድ ና ኤቨርተን ጨዋታቸውን ጀምረዋል አስተን ቪላ ከሉተን ታውን ብራይተን ከፉልሃም ሊቨርፑል ከኖቲንግሃም ፎረስት ጋር ይጫወታሉ ምሽት 12 ሰዓት ከ30 በማንቹሪያን ደርቢ ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር ነው ጨዋታቸውን የሚያደርጉት በስፓኒሽ ላሊጋ ሪያል ቤቲስ ከኦሳሱና ራዮ ቫይካኖ ከሪያል ሶሴዳድ አትሌቲክ ቤልባኦ ከቫሌንሲያ ና በዋንዳ ሜትሮፖሊታኑ አሬና ምሽት 5 ሰዓት ላይ አትሌቲኮ ማድሪድ ከዲፖርቲቮ አላቬስ ጋር ጨዋታቸውን ያደርጋሉ ይገኛሉ በጣሊያን ሴሪኤ ካግሊያሪ ከፊሮን ሲኖኔ እንዲሁም ሞንዛ ከዩዲኒዜ ኢንተር ሚላን ከሮማ ና ናፖሊ በዲጎ አርማንዶ ማራዶና ስቴዲየም ከኤስሲ ሚላን ጋር ጨዋታቸውን የሚያደርጉት በጀርመን ቦኖስ ሊጋ አይንትራክ ፍራንክፈርት ከቦሪሲያ ዶርትሞንድ እንዲሁም ባየር ሌቨርክሰን ደግሞ ከፍራይበርግ ጋር ይጫወታል በፍሬንች ሌጓን ብረስድ ከፓሪስ ሳን ጀርማ ሊል ከሞናኮ ሜትስ ከሊሃርቬ ሞምፒያለ ከቱሉስ ሬንስ ከስትራስቡርግ ና ማርሴ ከሊዮን ጋር ዛሬ የሚደረጉ ጨዋታዎች ናቸው ይህ 10 ሳምንት እጅግ ተጠባቂ መርሀ ግብር በዛሬው ዕለት ከቀኑ 11 30 ጀምሮ ሁለቱ የማንቸስተር ከተማ ክለቦች ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር የሚያገናኝ ይሆናል በአለሜዳው ክለብ ማንቸስተር ዩናይትድ በሁሉም ውድድሮች ካከናወናቸው ያለፉት አምስት ጨዋታዎች ከሶስቱ ሲያሸንፍ በቀሪ ሁለት ጨዋታዎች ደግሞ ሸንፈትን አስተናግዷል ሲቲዝኖቹ በበኩላቸው በተመሳሳይ በሁሉም ውድድሮች ካደረጓቸው አምስት ጨዋታዎች ሶስቱን በደል ሲወጡ እንደ ቂያስጣኖቹ ሁሉ በቀሪዎቹ ሁለት ጨዋታዎች ደግሞ ሸንፈትን ቀምሰዋል የዛሬው ሁለቱ ክለቦችን እርስ በርስ የሚያገናኘው ጨዋታ ለ191 ኛ ጊዜ የሚከናወን ሲሆን ካለፉት 190 ጨዋታዎች ቀያስጣኖቹ በ78 ድል በማድረግ የበላይነቱን ሲይዙ ሲትዝኖቹ ደግሞ 59ን አሸንፈዋል እንዲሁም ቀሪውን 53 ጨዋታ ደግሞ በአቻ ውጤት ነው ማጠናቀቅ ይቻሉት ማንቸስተር ሲቲ ከየትኛውም የሊጉ ክለብ በላይ ማንቸስተር ነትርን በሜዳው ኦልትራፎርድ ለ8 ጊዜያት ያክል ድል ማድረግ ችለዋል ፔፕ ጋርዲዮላ ሰባት ከቀድሞ አለቃ አርሰን ቬንገር 12 በመቀጠል ማንቸስተር ዩናይትድን ለብዙ ጊዜ ያክል ድል ማድረግ የቻለ አሰልጣኝ ነው ፖርቱጋላዊው የላንክሻሮ ክለብ አማካይ ብሩኖ ፈርናንዴስ ከሲቲ ጋር ባደረጋቸው ያለፉት ሁለት ጨዋታዎች በሁለቱም ግብ ያስቆጠረ ሲሆን በዛሬው ጨዋታ ግብ የሚያስቆጠር ከሆነም ተጫዋቹ በሶስት ተከታታይ የማንቹሪያን ደርቢ ጨዋታ ግብ በማስቆጠር የፖል ሪካርድ የሚጋራ ይሆናል ሁለቱ ክለቦች ለመጨረሻ ጊዜ እርስ በርስ የተገናኙባቸው ያለፉት አምስት ጨዋታዎች ውሃ ሰማዮቹ በአራቱ ድል ለማድረግ የበላይነትን ሲወስዱ ቀያስጣኖቹ በበኩላቸው በአንዱ ብቻ ድል ማድረግ ችለባል የማንቸስተር ዩናይትድ ከ208209 እና ከ201011 መካከል በሶስት ተከታታይ ጨዋታዎች ሲቲን ካሸነፈ በኋላ ለመጀመሪያ ጊዜ ዛሬ ማንቸስተር ሲቲን በተከታታይ በሜዳው እንግዲህ የሊግ ጨዋታ ላይ ለማሸነፍ ይፈልጋሉ ሲቲ ከሜዳ ውጪ በኦልትራፎርድ ያገኛቸውን ስምንት የፕሪምየር ሊግ ድሎች ከየትኛውም ቡድን በላ አድርጎታል ዘንድሮ በሁሉም ውድድሮች ባደረጋቸው የመጀመሪያ አስር ጨዋታዎች ላይ አራት ጨዋታዎችን ብቻ ካሸነፈ በኋላ ማንቸስተር ዩናይትድ ባለፉት ሶስት ጨዋታዎች ማሸነፍ ችሏል የፔፕ ጋርዲዮላው ማንቸስተር ሲቲ ከሜዳ ውጪ ሶስት ተከታታይ የሊግ ሽንፈትን ላለማስተናገድም ወደ ሜዳ ይገባል ይበንዲ እንዳለ ሻምፒዮኖቹ ሲቲዎች ባለፉት ስድስት ጨዋታዎች ላይ ጎል አስተናግደዋል ፔፕ ጋርዲዮላ በኦልትራፎርድ የተቀናጀው አራት ፕሪምየር ሊግ ድል ከማንኛውም አሰልጣኝ በላይ የሚያደርገዋል ጋርዲዮላ በ2016 ሲቲን ከተቀላቀለ በኋላ እስካሁን ከማንቸስተር ዩናይትድ ጋር በ142 ነጥብ ይበልጣሉ 646 ለ504 በተጨማሪም ሲቲዎች ከእነሱ በላይ 59 የሊግ ጨዋታዎችንም ማሸንፈዋል ማለትም 204 ለ145 እንዲሁም ከእነሱ በላይ 226 ተጨማሪ ጎሎችን አስቆጥረዋል 678 ለ452 የቀድሞ የማንቸስተር ዩናይትዱ ዘመናዊ ሸሬ ተጫዋችና የሆኑ የበርኒንግሃም ሲቲ አሰልጣኝ ነው ዌን ማርክሩኒ የዛሬው የማንቹሪያን ደርቢ ጨዋታን አስመልክቶ በሰጠው አስተያየት ውሃ ሰማያዎቹን በነገር ሸንቆጥ አድርጓቸዋል ማንቸስተር ሲቲ ሁሉ ትንሽ ክለብ ሆኖ ይዘልቃል የነርሱ ያለፉት አመታት ስኬት ከዚህ በፊት የነበራቸውን ጊዜ አያስረሳም ማንቸስተር ምን ግዜም ቀይነች ሲል ነው ወይን ሩኒ ተናገረው ዩናይትድ ደርቢውን የሚያሸንፍ አይመስለኝም ያለው ደግሞ በቢቲ ተንታኝነት እየሰራ የሚገኘው እንግሊዛዊው የቀድሞ የአርሰናል ተጫዋች ማርቲን ኪዮን ነው ማንቸስተር ዩናይትድ የዛሬውን የማንቹሪያን ደርቢን ላያሸንፍ እንደሚችል የተናገረው ማንቸስተር ዩናይትድ ደርቢውን ያሸንፋል ብዬ አልጠብቅም ያለ ማርቲን ኪዮን ክለቡ በውስጣዊ ችግር መፈተኑ ለሽያጭ መቅረቡና በመለሶ ግንባታ ላይ መሆኑ ምክንያትነቱን ጠቅሷል ማርቲን ኪዮን ቀጥሎ አሰልጣኝ ኤሪክ ቴንሃግ በክለቡ ያላቸው ታላቅነት እየቀነሰ መምጣቱንና በቀጣይ ሁለት ወይም ሶስት ጨዋታዎችን ከተሸነፉ ሊሰናበቱ እንደሚችሉ ነው ጨምሮ እየተናገረው አሁን ደግሞ አጠራጠር ያሉ ስፖርታዊ መረጃዎችን እናገራቸው ማንቸስተር ሲቲ እንግሊዛዊን አማካይ ካልቨን ፊልፕስን ለማስፈረም የሚመጣ ክለብ 50 ሚሊዮን ፓውንድ የጠየቁ ሲሆን በ27 ዓመቱ ተጫዋች ላይ 2022 ላይ ሊድስ ዩናይትድን 42 ሚሊዮን ፓውንድ ከፍለው ማምጣታቸው ይታወሳል የሳውዲ አረቢያ ክለቦች የማንቸስተር ሲቲውን በልጅማዊ አማካይ ኬቫን ደብሮይናን በ2024 ወሳኝ የሆነ የደሞስክ ፓኬጅ ለማቅረብ አቅደዋል የአርሰናል አሰልጣኝ ሚኬል አርቴታ ለ24 አመቱ የሪያል ሶሴዳድ ስፔናዊ አማካይ ማርቲን ዞቤሜንዲን ይፈልጉታል የሪያል ማድሪድ ና የፈረንሳይ ተጫዋች ወሬያል ሹዋሜኒ የ23 አመቱ ፍላጎትንም ይፈልጉታል ነው እየተባለ የሚገኙ አርሰናሎች መድፈኞች የክሪስታል ፓላስ ና እንግሊዛዊውን ተከላካይ ማርክ ጉሂንም ኢላማቸው አድርገውታል ሲቲ ማንቸስተር ዩናይትድ ና ቸልሲ ከ23 አመቱ ተጫዋች ጋርም ተያይዘዋል ፎትና የ26 ዓመት ሆነ ጃፓናዊ የቦሪሲያ ሞንች ግላድባት አከላካይ ኮ ኢታኩራን ለማስፈረም ይፈልጋሉ የ26 ዓመቱ የአልሂላል ሩበን ነቤስ የሳንድሮ እገዳ ከተረጋገጠ በኋላ የፖርቱጋሉን አማካይ ኢላማ የሚያደርግ እየጥሯር ወደ ኒውካስል ዩናይትድ የሚያደርገው ዝውውርን የማረጋገጥ ህልም አለው ኒውካስል በጥር የዘወር መስኮት በውሰት ፈራሚው ቶናሊን የሚተካ ይሆናል የፉልሃሙን የ28 ዓመቱን ፖርቱጋላዊ አማካይ ዣዋ ፓሊኒሃን የኤቨርተኑንና ቤልጅማዊውን አማዱ ኦናናን እንዲሁም የማንቸስተር ዩናይትዱን ስኮትላንዳዊ ተጫዋች ስኮት ማክቶሚናይን ለመተካት ሀሳባላቸው ዌስታም ዩናይትድ የፌኖርድ ና ሜክሲኮን የፊት መስመር አጥቂ ሳንቲያጎ ሂሜኔስን ለማዘዋወር እየፈለጉ ቢሆንም የ2ለት ዓመቱ ተጫዋችን ለማስፈራም ግን ከቶትንሃም ና አርሰናል ከባድ ፉክክር ይጠብቃቸዋል ማንቸስተር ሲቲ እና ሊቨርፑል የ20 ዓመቱን ጀርመን አብያጥቂ ጀማል ሙስያላን በቂ መጫወቻ የመጫወቻ ጊዜን ካላገኘ በጥር የዘውር መስኮት ከባየር ሚኒክ ለማስፈረም ሁኔታውን እየተከታተሉት ነው ሲቲዎች 17 ዓመቱን ፈረንሳዊ አማካይ ዋረን ዛይር ኤምሪን የፓሪሰን ጀርሜን ፍላጎት አሁንም ቀጥለውበታል የአርሰናል የጥር የዘውር መስኮት እቅድ በ23 ዓመቱ ፖርቱጋል አብያጥቂ ፔድሮ ኔቶ በወልቨርሃምፕተን ወንደረርስ ከኒውካሰል ጋር ባደረገው ጨዋታ በደረሰበት ጉዳት ክብደት ላይ እንግዲህ ተመሰረተ ሊሆን እንደሚችል ተነግሯል መድፈኞቹ የ20 አመቱን ብራዚላዊ የክንፍ መስመር ተጫዋች ማርኮይን ሆሰን በጥር ወር ከናንትስ ጋር እንግዲህ በውሰት ውል ለማምጣት ፍላጎት አላቸው የ4 አመቱ ናይጄሪያዊ አጥቄ ቬክተር ኦሴሜን ከሊቨርፑል ፍላጎት ጋር በተያዘ ናፖሊ ለቆ ለመሄድ ያሰበውን ሀሳብ ውድቅ አድርጎታል የተባለው የጥሬ ዝውውር መስኮት እየተቃረበ ሲመጣ ኒውካስል ዩናይትድ ወደ ገቢያው ሊገቡ ከሚችሉ ክለቦች መካከል ይሆናል በተለይም ሳንድሮ ቶናሊ ከጨዋታው ከአስር ወራት ከታገደ በኋላ የኤዲሃው ቡድን በአሁኑ ጊዜ በፕሪምየር ሊግ የደረጃ ሰንጠረዥ ውስጥ ስደስተኛ ደረጃ ላይ ተቀምጠዋል ነገር ግን ከመሪው ቶትናም በዘጠኝ ነጥብም ዝቅ ብሎ ነው የሚገኘው የመጀመሪያ ደረጃ ፕሪምየር ሊግ እንግዲህ በዚህ ውድድር ዘመን ከማክፓይሶቹ ጋር ያደረገው ሳንድሮ ቶናሊ ምክንያት እንግዲህ እገዳ እንደጣለበት ይታወሳል ይህንን ተከትሎ በርካታ የመሀል አማኪያዎችን እየፈለጉ ይገኛሉ ከዛ ውጭ ግን የኢንተር ሚላኑን የተከላካይ ስፍራ ተጫዋች የሆነው ፍሬድሪኮ ዲማርኮንም እየፈለጉት ይገኛሉ የ25 ዓመቱ የክንፍ ተከላካይ ለኒውካስል በግራ ቦታው ላይ እንግዲህ ጥሩ ሚዛንን ሊሰጥ እንደሚችል ተነግሯል ኬራን በቀኝ በኩል ላሉት ማክፓይሶቹ ጥሩ እንደሆነ እንደሚታወቅ ሁሉ በግራ መስመርም ጥሩ ተከላካይ ማምጣት ይፈልጋሉ ነው የተባለ የሚገኘው ለዚህም ደግሞ የኢንተር ሚላኑ ዲማርኮ ዋነኛ ፍላጎታቸው እንደሆነ ተገልጿል ከዛ በተጨማሪ ኒውካስል ዩናይትድ ማሴረን በጥር ዝውር መስኮት የችግር ቦታውን ለመቅረፍ ተንቀሳቅሷል ኒውካስል ዩናይትድ በጥር ዝውር መስኮት ላይ የሳንድሮ ቶናሊን ተታኪ ለማምጣት ተስፋ አድርገዋል የ23 ዓመቱ ጣሊያናዊ ኢንተርናሽናል የጨዋታ ህግጋትን በመጣሱ ለአስር ወራት ያክልም ከእግር ኳስ ታግዷል ፉትቦል ኢንሳይደር ያወጣው ዘገባ ደግሞ ኒውካስል ተተኪ ለማምጣት በቂ በጀት እንደሌላቸውና ፊርማዎችንም ለማምጣት የውሰት ገበያውን ማሰስ እንደሚፈልጉ ነው የገለጸው በውድድር ዘመኑ አጋማሽ አማካዩ በውሰት ለማስፈረም ተስፋ እያደረጉ ይመስላል በሚቀጥሉት ወራቶች ውስጥም በቂ ምትክም ማምጣት ይችሉ እንደሆነ ማየቱ አስደሳች ነው የሚሆነው ቶናሊ ክለቡን ከተቀላቀለ በኋላ የኒውካስል ዩናይትድ ቁልፉ ተጫዋች ሲሆን በሌሉበትም ይቸገራሉ ኒውካስል ከሱ ውጪ ልዩ እንግዲህ ተከላካይ አማካይ አምጥቷል እናም ኤዲሃው በጥር የዘውር መስኮት የተለያዩ ተጫዋቾችን በሱ ቦታ ለማምጣት እንቅስቃሴ ያደርጋሉ ተብሎ ነው የሚታሰበው ምንም እንኳን የሳውዲ ፕሮ ሊግ የውድድር ዘመን 11 ጨዋታዎች ቢደረግም አንድ የቀድሞ የፕሪሚየር ሊግ ተጫዋችን ጨምሮ የመጀመሪያ ፍላጎት ቢኖራቸውም ከለብ የሌላቸው ተጫዋቾች ግን አሁንም አሉ ለተጫዋቾች ወደ ኤምሬትስ ለመዘዋወር የሚያስደንቅ ሁኔታ ህይወትን የሚቀይር ገንዘብን እንግዲህ የፕሮ ሊግ ቡድኖችን እያጣጣሙት ይገኛሉ ተጫዋቾች በሊጉ በርካታ ከፍተኛ ደረጃ ያላቸው ተጫዋቾች መጥተዋል ይህም በአለም እግር ኳስ ውስጥ እውነተኛ ሀያል ለመሆንም በሚፈልጉበት ጊዜ በሚቀጥሉት ጥቂት የዘወር መስኮ ቁጥሮችም ይቆማል ተብሎ አይጠበቅም የቀድሞ የማንቸስተር ዩናይትድ ኮኮብ ጃሲ ሊንጋርድ ወደ ዌስትሃም ዩናይትድ ከሄደ በኋላ እድሉን ከሞከሩት የቅርብ ጊዜዎች አንዱ ሲሆኑ እንደ አውሮፓያኑ አቆጣጠር በ2021 ጥሩ የውሰት ጊዜና አሳልፎ ነበር የቀድሞ የሊቨርፑሉ ተጫዋች ስቴቨን ጄራርድ አሁንም የአሌቲፋክ ስራ አስኪያጅ ከለሊንጋርድ ደግሞ ከክለቡ ጋር ውል ለመመስረት እድሉን አቅርበው ነበር ነገር ግን የበዚህ ደረጃ ላይ አልሆነም እዚህም ደግሞ እንደ ምክንያት ንጥቀሰው ፋብሪዚዮ እንደገለጸው አልኢቲፋቅ አዲስ ተጫዋቾችን ማስመዝገብ የሚችለው በጃንዋሪ ውስጥ ብቻ መሆኑን ነው አሁንም ይህ ነገር ያልተፈጸመበት ምክንያትም ይህ እንደሆነ ነው የገለጸው ለአልኢቲፋቅም ማሁን ላይ እንደማይፈርም ተረጋግጧል የትሬቨር ቻልባ ሁኔታ ቸልሲ በ2024 አዲስ የማል ተከላካይ ለማግኘት ወደ ገበያው እንዲወጣ ያስገድደዋል ከብሬንትፎርድ ራ ሌላ ሽንፈት ያስተናገዱት ቸልሲዎች ሶስተኛ በስታንፈርድ ብሪጅ ተመሳሳይ እንግዲህ ሽንፈት አጋጥሟቸዋል በማውሪሲያ ፖቸቲኖ በቦታው ላይ ሁሉንም ነገር እንግዲህ ማረጋጋት ይፈልጋሉ አርጀንቲናዊው አሰልጣኝም አሁንም እንግዲህ ስታንፈርድ ብሪጅ ላይ ሽንፈት ቢገጥማቸውም ቡርኑን ግን እየገነባ ሆነው ታገሱ ሲሉ ሀሳባቸውን ሰጥተዋል በተለይም በመሀል ተከላካይ ላይ አሁንም ተጫዋቾችን ለማምጣት ፍላጎት እንዳላቸው እየተገለጸ ይገኛል ኤድመንደን ታፕሶባ ከባየር ለቨርኩሰን ይህ ቡድን ሊያመጣው የሚያስበው ተጫዋች እንደሆነም እየተነገረ ነው በዚህ ምክንያት ደግሞ አሁን ላይ ትሬቨር ቻሎባ የመውጣት እጅግ ሰፊ ሆኖ መቅረቡ ነው መረጃዎች እያሳዩ የሚገኙት የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ነው የሚመስሉት ስላደመጣችሁን ስለተከታተላችሁን ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወዳይ ዘመደም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው በአነጋው ጠዋት በሚኖረው የስፖርት መረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁኝ እጅግ እጅግ ከልብ አድርጌ አመሰግናለሁ ወዳችኋለሁ መልካም ምሽት እንዲሆንላችሁም በአክብሮት ተመኘው